ቅዱስ አሐዱ አምላክ አሜን። በቅድሚያ የተከበሩ አባታችን መልአከ አርያም ቆሞስ አባ ገብረ ሥላሴ እዚህ አንጋፋ ቤተ መቅደስ ዋና አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን አባቶቼ፣ ካህናት በየደረጃችሁ፣ ወንድሞቼ ዲያቆናት፣ መምህራን ወንጌል ዘማሪያንና ዘማሪያት፣ በዚህ የቅድስና ስፍራ ላይ እግዚአብሔር በፍቅሩ የሰበሰባችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትን ጨምሮ በእግዚአብሔር ሰላምታ እንደምን አመሻችሁ። አሜን። አምላካችን እግዚአብሔር ያለፈውን ጊዜ በሰላምና በጤና አስፈጽሞን በእድሜያችን ላይ ይህችን ቀን ተጨማሪ አድርጎልን ቃሉ በሚነገርበት ስፍራ ላይ የሰበሰበን የአባቶቻችን አምላክ የእኛም አምላክ እግዚአብሔር ስለማይነገር ስጦታው ቅዱስ ጳውሎስ እንደተናገረ ክብርና ምስጋና ይግባ። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። እግዚአብሔር አምላካችን በጉባኤያችን መካከል ተገኝቶ የተሰወረውን የወንጌል ምስጢር ለሁላችን ገልጦ የሚረባንንና የሚጠቅመንን ነገር እንዲያስተምረን ኢየሱስ ቅዱስ ፈቃዶ ይሆንልን። እንኳን ለጾመ ፍልሰታ አደረሳችሁ። አምላካችን እግዚአብሔር የጀመርነውን ሱባኤ እንደሚገባ ጾመን ለእመቤታችን በዓለ ትንሣኤና በዓለ ዕርገት እንዲያደርሰን ኢየሱስ ቅዱስ ፈቃዶ ይሆንልን። ሳታቋርጡ ጸልዩ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ለዛሬ እግዚአብሔር በሰጠን ጊዜና ሰዓት የምንማማርበት የትምህርታችን ርዕስ የሚሆነው ሳታቋርጡ ጸልዩ የሚል ይሆናል። ይህን ርዕስ የመረጥንበት ምክንያት ሁላችን እንደምናውቅ በቤተ ክርስቲያናችን ካሉት ከሰባቱ የአዋጅ አጽዋማት መካከል አንዱ የሆነውን ጾመ ማርያምን ወይም ጾመ ፍልሰታን እየጾምን ያለ ነው። ዛሬ ሶስተኛ ቀን ላይ ነን። ጾም ደግሞ ከጸሎት አይለይም። ትርጉም ያለው ጾም ማለት በጽድቅ ስነ ምግባራት የታጀበ ማለት ነው። የጽድቅ ስነ ምግባራት የሚባሉት ጸሎት፣ ምጽዋት፣ ስግደት ናቸው። የሚጾም ሰው መጸለይ አለበት። የሚጾም ሰው መመጽወት አለበት። የሚጾም ሰው መስገድ አለበት። ስለዚህ ወቅቱን፣ ጊዜውን፣ ዘመኑን የዋጀ ትምህርት መማር እንድንችል ይህንን ርዕስ መርጠነዋል። ቆሞ ለመናገር ቁጭ ብሎም ለማድመጥ ጥበብ ከእግዚአብሔር ሲሰጥ ብቻ ነውና ለእኔ ለባሪያው ተናጋሪ የሆነ አንደበትን ለእናንተም ለሰሚዎቹ አስተዋይ የሆነ ልቡናን ቸሩ አምላካችን እግዚአብሔር ለሁላችንም በቸርነቱ ያድለን። እስኪ አንድ ጊዜ በርዕስነት ያነሳነውን ኃይለ ቃል ሁላችን በህብረት ለመናገር ራሳችንን እናዘጋጅ። ሳታቋርጡ በሉ እስኪ። ድምፃችሁ አይሰማም፣ በጣም ብዙ ሰው ነው ግቢ ውስጥ ያለው። ግን ለምትናገሩ የእግዚአብሔርን ቃል የሚናገር አንደበት ይባረካል። ስለዚህ ለመባረክ ይህንን የእግዚአብሔርን ቃል ከኔ ቀጥላችሁ ድምፃችሁን አሰምታችሁ ተናገሩ። ሳታቋርጡ ጸልዩ።
ምን በሉ? እግዚአብሔር ቃሉን ደጅ ለሁላችንም በቸርነቱ ይክፈትልን። አሜን። በሲርሶስ በመጀመሪያ ጸሎት ማለት ምን ማለት ነው የሚለውን የቃሉን ትርጉም እናያለን። ሁለተኛ ደረጃ ጸሎታችን ቅድመ እግዚአብሔር እንዲደርስ ጸሎታችን እንዲሰማ እንዴት ነው መጸለይ ያለብን የሚለውን በሁለተኛ ደረጃ እናያለን። በመጨረሻም በዚህ ዘመን ስለምንድን ነው መጸለይ የሚገባን የሚለውን አይተን ትምህርታችንን እንተቀልላለን። የአባቶቻችን አምላክ እግዚአብሔር በዚህ ጉባኤ መካከል ተገኝቶ የቃሉን ደጅ ከፍቶ ሁላችንን በቃሉ እንዲያሳርፍን በቃሉ ጥያቄያችንን እንዲመልስልን እንባችንን እንዲያብስልን እንዴት መጸለይ እንደሚገባን እንዲያስተምረን የእሱ ቅዱስ ፈቃዶ ይሆንልን። በመጀመሪያ ጸሎት ማለት ብዙ ጊዜ እንደምንማማር ጸለየ ከሚለው የግዕዝ ግስ ይወጣ ነው። ጸለየ አመሰገነ፣ ለመነ ማለት ነው። ጸሎት ማለት ምስጋና፣ ልመና ማለት ነው። ብዙ ሰዎች ጸሎት የሚመስላቸው ልመና ነው። ግን ጸሎት ማለት ልመና ማለት ብቻ አይደለም። እንደውም የመጀመሪያው የጸሎት ትርጉም ምስጋና ነው። የትኛውም አይነት ጸሎት የሚጀመረው በምስጋና ነው። በደንብ እንድሰሙን እንፈልጋለን። ብዙዎቻችን ለብዙ ዘመናት እየጸለይን ነው ያለ፣ ግን ጸሎታችን ምላሽ አላመጣ፣ ጥያቄያችን አልተመለሰም፣ እንባችን አልታበሰም፣ እንቆቅልሻችን ሳይፈታ ወደዚህ መቅደስ ብዙ ዘመናት እየተመላለስን ያለ ነው። እንዴት ነው መጸለይ ያለብን? ስለዚህ በደንብ እንድሰሙ ይፈልጋል። ስለዚህ ጸሎት የሚጀመረው ሁልጊዜም በምስጋና ነው። የቤተ ክርስቲያን ታላቅ አባት ቅዱስ አትናቴዎስ በቅዳሴው ላይ ለእኛ በጎ ነገር ያደረገልንን ይቅር ባይ እግዚአብሔርን እናመሰግናለን ብሎ ቅዳሴውን ይጀምራል። ወገኖቼ እናመስግን ብለን ካልን የምናመሰግንበት ምክንያት በጣም ብዙ ነው። ይኸው እኛ እድለኞች ነን። ቁጭ ብለን ድጋፍ ሳንፈልግ ቃሉን እየሰማን ነው። ለእግዚአብሔር ክብር እየዘመርን በዚህ ሰዓት ጤና አጥተው በየጸበል በየሆስፒታል በየቤቱ የቀሩትን በአይነ ህሊናቸው ሳሏቸው፣ አስቧቸው። እኛ ሌሊት ተኝተን አድረን እንነሳለን፣ እንቅልፍ አለን። እንቅልፍ የሌላቸው ተኝተው ማደር የማይችሉ በጣም ብዙ ወገኖች አሉ። የእንቅልፍ ኪኒን የሚወጡ የእንቅልፍ መርፌ የሚወጉ እሱንም እየወሰዱ መተኛት ማይችሉ ሰዎች አሉ። ስለተሰጠን እንቅልፍ ማመስገን። አንዳንዶች ጠዋት ከእንቅልፋቸው ሲነሱ እጃቸው አልሰራ ያላቸዋል። አንዳንዶች ከእንቅልፋቸው ሲነሱ እግራቸው አልሰራ ያላቸው አሉ። እኛ እጃችን እየሰራ ነው፣ እግራችን እየተራመደ ነው፣ እየወጣን እየገባን ያለ ነው። ስለዚህ ክርስቲያኖች ጸሎት በእግዚአብሔር ፊት ለማድረግ ስንቆም የመጀመሪያው ምስጋና በሁሉ አመስግኑ ነው የሚለው መጽሐፍ። በሁሉ ምን በሉ? ጨርሱት። በሁሉ ምን በሉ? በሁሉ አመስግኑ። እስኪ ስለ ሁሉ ነገር ከልባችሁ እግዚአብሔርን አመስግኑ። በደንብ አድርጋችሁ አንዳንድ የነገስታት ልጆች ይታዩኛል። እግዚአብሔር ሲመሰገን እጃቸውን አጣምሮ ቁጭ አሉ። አመስግኑት ከልባችሁ እግዚአብሔርን፣ ከልቦናችሁ አመስግኑ።
ነገር በሶስት ይጸናል። የረዳንን እግዚአብሔርን በደም በደም አመስግኑ። የተደረገላችሁ ሰዎች አመስግኑ። ቅዱስ ፋይልን ክብር ይግባ። ስለዚህ ጸሎት የሚጀመረው በምስጋና ነው፣ በልመና ይጀመራል። ባጭሩ ጸሎት፣ ምስጋና፣ ልመና፣ ከእግዚአብሔር ጋር መነጋገር፣ ከእግዚአብሔር ጋር ማውራት ማለት ነው ትርጉሙ። አንዳንድ ሰዎች ስለ ጸሎት ትርጉሙን ስላልተረዱት ገና ለመጸለይ ሲያስቡ በጣም የሚከብዳቸው ሰዎች አሉ። ውዳሴ ማርያማቸውን ገልጠው ለማድረስ ዳዊቱን ለመድገም ጸሎት ለመጸለይ ገና ሲያስቡ የሚጫጫናቸው የሚጨንቃቸው ሰዎች አሉ። እንደዚህ የምንሆነው ወገኖቼ የጸሎት ትርጉም ስላልገባን ነው። ጸሎት ከእግዚአብሔር ጋር ማውራት ነው ባጭሩ። ጸሎት ባጭሩ ከእግዚአብሔር ጋር መነጋገር ነው። ታዲያ እንኳን ከእግዚአብሔር ጋር ከአንድ ከከበረ ሰው ጋር እኮ ለማውራት ለመነጋገር ብዙዎቻችን እኮ እንናፍቃለን። ከባለ ገንዘብ ጋር፣ ከባለ ስልጣን ጋር፣ ከባለ እውቀት ጋር፣ ከባለ ዝና ጋር አብረን ለማውራት ለመጨዋወት ብዙዎቻችን እንናፍቅ የለም? ከእግዚአብሔር ጋር ሲሆንማ የቱን ያህል መናፈቅ አለብን። ጸሎት ከእግዚአብሔር ጋር ማውራት ነው። ስለዚህ ጸሎትን ስታስቡት ከእግዚአብሔር ጋር ልነጋገር ነው ብላችሁ ለራሳችሁ ንገሩት። ከእግዚአብሔር ጋር ላወራ ነው ብላችሁ ለራሳችሁ ንገሩት። ያን ጊዜ ትበረታላችሁ። የሁላችሁ ጸሎት እስክንጀምረው ነው እንጂ ከጀመርነው በኋላ አቋርጦ አቋርጦ አይለንም። ችግሩ እስክንጀምረው ድረስ እስክንቆም ነው። እግዚአብሔር ፊት አንድ ጊዜ እስክንቆም ነው። ከቆምን በኋላ ያ የሚያሰልፍ መንፈስ፣ ያ የድካም መንፈስ ገና ለጸሎት እግዚአብሔር ፊት ስንቆም ከእኛ እንደ ጢስ በኖ እንደ ጉም በኖ ይጠፋልና። እግዚአብሔር የጸሎትን ጸጋ ለሁላችን በቸርነቱ ያድለን። ስለዚህ የመጀመሪያው የጸሎት ትርጉሙ ይሄ ነው። እንዴት እንጸልይ እስኪ? እንዴት ብንጸልይ ነው የምንሰማው? ጸሎታችን ቅድመ እግዚአብሔር የሚደርሰው በምን አይነት ሁኔታ ሆነን ጸሎት እናቀርብ ነው? ይህን ጥያቄ በአንድ ወቅት ጌታችን መድኃኒታችን ኢየሱስ ክርስቶስን ሐዋርያቱ ቀርበው ጠይቀውታል። እንዴት መጸለይ እንደሚገባን አስተምረን። ልክ ዮሐንስ ደቀ መዛሙርቱን እንዳስተማራቸው አንተም ደግሞ እንዴት መጸለይ እንደሚገባን አስተምረን ብለው ጠይቀውታል። ጌታችንም እየዘረዘረ እንዴት መጸለይ እንደሚገባቸው ሐዋርያቱን ስለ ጸሎት አስተምሯቸው። በተለይ በማቴዎስ ወንጌል ምዕራፍ 6:9 ጀምሮ ስትመለከቱ እንዴት መጸለይ እንደሚገባቸው እየዘረዘረ ለጊዜው ደቀ መዛሙርቱ ለፍጻሜው ለእኛ እንዴት መጸለይ እንደሚገባ አምላካችን እግዚአብሔር አስተምሮናል። የመጀመሪያ ጸሎታችን ቅድመ እግዚአብሔር እንዲደርስ ጸሎታችንን እግዚአብሔር እንዲያደምጠን ከኛ የሚጠበቀው ምንድን ነው ያሉ እንደሆነ በእምነት መጸለይ። ንገሩኝ፣ በምን መጸለይ? ሁላችሁ ንገሩኝ፣ በምን መጸለይ? በእምነት መጸለይ። እየተጠራጠርን አይደለም የምንጸልየው። እግዚአብሔር እንደሚሰማ እግዚአብሔር እንደሚያደምጠን አምነን ነው የምንጸልየው። ምንድን ነው የሚለው መጽሐፍ? እስኪ ይህንን ቃል ሁላችሁም አስተውሉት። አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ ነው የሚለው። እዚህ የማቴዎስ ወንጌል ምዕራፍ 21 ቁጥር 22 ላይ የተጻፈ እግዚአብሔር ቃል። እስኪ ቃሉን ከኔ ቀጥላችሁ ተናገሩት።
አምናችሁ በሎስኪ አምናችሁ በጸሎት የምትለምኑትን ሁሉ ተቀበላላችሁ ምን ትላላችሁ? ተቀበላላችሁ ይወላችሁ በደንብ አስተውሉ። የመጀመሪያ ጸሎታችን እንዲሰማልን ቅድመ እግዚአብሔር እንዲደርስልን ከኛ እግዚአብሔር የሚፈልገው በእምነት እንድንጸልይ ይፈልጋል። አምናችሁ በጸሎት የምትለምኑትን ሁሉ ተቀበላላችሁ። እምነት መሰረት ነው ለሁሉም ነገር። ለጸሎት መሰረቱ እምነት ነው። ለጾም መሰረቱ እምነት ነው። ወገኖቼ እግዚአብሔርን ስናመልክ ሁሉ የሁሉ ነገር መሰረት እምነት ነው። ያለ እምነት ጾም እግዚአብሔርን አያስደስተው። ያለ እምነት ብንጸልይ እግዚአብሔርን አያስደስተው። ያለ እምነት ቁጭ ብለን ቃሉን ብንሰማ እግዚአብሔር አያስደስተው። ያለ እምነት ቅዳሴ ብናስቀድስ እግዚአብሔርን ደስ ማሰኘት አንችልም። ያለ እምነት እዚህ ጋ ቆመን ብንሰብክ ቆመን ብንዘምር መቅደስ ገብተን ተንሱ ጸልይ ብለን ብንቀድስ ያለ እምነት ከሆነ እግዚአብሔር ደስ አይሰኝም። እምነት መሰረት ነው። መጽሐፍ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ነው የሚለው እዛ ዕብራውያን 11 ቁጥር 6 ላይ። እስኪ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ስለዚህ እምነት ቀዳሚ ነገር ነው። ምን ማለት ነው እምነት ማለት? ግን ሁለት ቃላቶች አሉ፣ ሃይማኖት የሚልና እምነት የሚል። እነዚህ ብዙ ነገራቸው ተመሳሳይ ሆኖ ጥቂት የሚለያቸው ነገር ሃይማኖትና እምነት። ሃይማኖት ማለት ሃይመነ አመነ። ሃይማኖት ማለት ይህንን ዓለም ካለመኖር ወደ መኖር ያመጣ፣ ካለመታየት ወደ መታየት ያመጣ እግዚአብሔር አለ ብሎ ማመን ሃይማኖት ይባላል። ባጭሩ ሰፊ ነው ግን ባጭሩ ሃይማኖት እግዚአብሔር አለ ብሎ ማመን በስም በአካል በግብር ሶስት የሆነ በባህሪ በህልውና ዓለምን በመፍጠር በልብ በቃል በስትንፋስ ይህን በመሳሰሉት አንድ የሆነ እግዚአብሔር አለ ብሎ ማመን ሃይማኖት ይባላል። እምነት ማለት ግን በግዕዙ ስትመለከቱት ትውክልት ይለዋል። እምነት ከሃይማኖት የተወሰነ ልዩነት አለው። እምነት ማለት እግዚአብሔር ሁሉን ቻይ ነው፣ ተራራውን ደልዳላ ሜዳ ማድረግ ይችላል፣ ባህር ከፍሎ ሊያሻግር ይችላል፣ የመቶ ዓመት አሮጊት የደረቀ ማህፀኗን አለምልሞ የተዘጋ ማህፀኗን ሊከፍት ይችላል፣ የአናብስቱን አፍ ይዘጋል፣ የኤርትራ ባህርን ይከፍላል። እግዚአብሔር የሚሳነው ነገር የለም፣ ሁሉን ቻይ ነው ብሎ ማለት እምነት ይባላል። በደንብ አስተውሉ። አሁን በዘመናችን ብዙ ሰው የሃይማኖት ችግር የለበትም። የብዙዎቻችን ችግር የእምነት ችግር አለብን። ብዙ አማኞች የሉን፣ ብዙ ሃይማኖተኞች ግን አሉ። እምነት ማለት እግዚአብሔር የሚሳነው ነገር የለም ማለት ነው። ሁሉን ይችላል እግዚአብሔር ብሎ ማለት ነው። ስለዚህ ስንጸልይ ጸሎት ስንጸልይ በእምነት መጸለይ፣ እግዚአብሔር የሚጠቅመኝ ከሆነ ይሰጠኛል፣ እግዚአብሔር ይሰማኛል፣ እግዚአብሔር ያደርግልኛል፣ እንቆቅልሼን ይፈተዋል፣ እንባዬን ያብሰዋል፣ ታሪኬን ይቀይረዋል፣ የራቀውን ነገር ያቀርብልኛል ብለን አምነን መጸለይ። እግዚአብሔር እምነት ለሁላችን ይጨምርልን። አሜን በሉ እንጂ። እምነት ይጨምርልን። አለማመናችንን እግዚአብሔር ይርዳው። እግዚአብሔር እምነታችንን ፍጹም ያድርግልን። ስለዚህ መጀመሪያ እግዚአብሔር እምነት ይፈልጋል። ብዙዎቻችን እጃችን ላይ ያለ ትልቅ ጥሬ ሀብት ያልተጠቀምንበት እምነት ነው። እግዚአብሔር የሰጠን ግን ያልተጠቀምንበት እጃችን ላይ ያለ ትልቅ ጥሬ ሀብት እምነት ይባላል። ዓለምን ሁሉ እናሸንፍበት። ምንድን ነው የሚለው መጽሐፍ? ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፈዋል።
ዓለምን ያሸንፈው ደግሞ እምነታችሁ ነው ይላል። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 4 ላይ ተጻፈ የእግዚአብሔር ቃል ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል አለ። ዓለምን ያሸንፈው ደግሞ እምነታችሁ ነው። ዓለም አለ ጭንቀትን፣ ዓለም አለ በሽታን፣ ዓለም አለ ዲያብሎስና ሰራዊቱን። አዎ ዓለም በሽታን፣ ዓለም ዲያብሎስና ሰራዊቱን፣ ዓለም ጭንቀትን ከእግዚአብሔር የተወለደ ሁሉ ያሸንፋል። ዓለምን የሚያሸንፈው ደግሞ እምነታችሁ ነው አለ። ምናችሁ ነው? አቤት ይውላችሁ። ዓለምን የሚያሸንፍ እምነት እግዚአብሔር ሰጥቶናል። እንጠቀም። እምነት ይፈልጋል እግዚአብሔር። ቁጭ ብለን ቃሉን ስንሰማ በእምነት መስማት፣ ቅዳሴውን መተን ስናስቀድስ በእምነት ማስቀደስ፣ ሰዓታቱን ስንቆም በእምነት ወደ ገዳማ ስንሄድ፣ ከዚህ ተነስተን ደብረ ሊባኖስ ስንሄድ፣ ከዚህ ተነስተን ሸንኮራ ዮሐንስ ስንሄድ፣ ከዚህ ተነስተን ግሸን ማርያም ስንሄድ፣ ከዚህ ተነስተን ዝቋላ አቦ ስንሄድ፣ ከዚህ ተነስተን ቁልቢ ገብርኤል ስንሄድ፣ ከዚህ ተነስተን ጽዮን ማርያም ስንሄድ፣ ጉዟችን ሁሉ የእምነት መሆን። ያለ እምነት እግዚአብሔርን ማስደሰት አይቻል። ስለዚህ መጀመሪያው እንዴት እንጸልይ? በእምነት ሆነን እንጸልይ። በምን ሆነን እንጸልይ? አቤት በእምነት ሆነን እንጸልይ። ወደ ሁለተኛው እንዴት ጊዜያችንን እንጠቀም? ሁለተኛ ጸሎታችን እንዲሰማ እንዴት እንጸልይ ስንል እንደ ፈቃዱ እንጸልይ። በምን ሆነን እንጸልይ? አቤት እንደማን ፈቃድ? ክሮ እንደ እግዚአብሔር ፈቃድ። ሁለተኛ ጸሎት የሚሰማ እንደ ፈቃዱ የጸለይን እንደሆነ ነው። ምንድን ነው የሚለው መጽሐፍ? በእርሱ ዘንድ ያለን ድፍረት ይህ ነው ይልና ቅዱስ ዮሐንስ ወልደ ነጎድጓድ በዚህ በአንደኛ ዮሐንስ መልእክቱ ምዕራፍ 5 ቁጥር 14 ላይ በእርሱ ዘንድ ያለን ድፍረት ይህ ነው አለና እንደ ፈቃዱ አንዳች ነገር ብንለምን ይሰማናል። እስኪ ቃሉን ከኔ ቀጥላችሁ ተለማመዱት። በእርሱ ዘንድ በእርሱ ድምፃችሁ ይሰማ። በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ነገር ብንለምነው ይሰማናል። ምን ይለናል? እንደምኑ? እንደማን ፈቃድ? ሁለተኛ ጸሎት የሚሰማው እንደ እግዚአብሔር ፈቃድ ስንጸልይ ነው። አባታችን ሆይ የሚለውን ጸሎት ስንጸልይ ወይኩን ፈቃድከ ነው የምንለው። እንደ ፈቃድ ይሁን ነው እንደ እግዚአብሔር ሐሳብ መጸለይ፣ እግዚአብሔርን የሚያስደስተውን ነገር መጸለይ፣ መልስ እንዲመጣ ቅድመ እግዚአብሔር እንዲደርስ። የብዙዎቻችን ጸሎት እንደ ፈቃዱ አይደል? እንደ ፈቃዳችን እግዚአብሔርን የሚያስደስት አይደለም። እኛን የሚያስደስትንን የእኛን ፍላጎት ነው ብዙዎቻችን ባካችሁ ስንጸልይ የምፈልገውን ሳይሆን የሚያስፈልገኝን ስጠኝን በለው። የምፈልገውን ሳይሆን ምን የሚለኝን ይውላችሁ። የምንፈልገው ሁሉ ሊያስፈልገን ይችላል። ሚያብረቀርቅ ሁሉ ወርቅ አለ። ብዙ ሜዳ የመሰሉ ገደሎች አሉ። ስለዚህ ክርስትና ማለት የራስን ፍቃድ ትቶ በእግዚአብሔር ፍቃድ መመራት ነው። እኔ ያልኩት ካልሆነ አይደለም። ክርስትና በደንብ ስሙን፣ የራስን ፍቃድ አስቀምጦ በእግዚአብሔር ፍቃድ መመራት፣ አንተ ያልከው ይሁን ማለት፣ እንደ ፈቃድ ይሁን ማለት። ትዳር ይሁን፣ ስራ ይሁን፣ የውጭ ጉዳይ ይሁን፣ እናንተ ሂዱበት። ሁሉ ለመተረክ ጊዜ የለኝም። ክርስትና የራስን ፈቃድ አስቀምጦ በእግዚአብሔር ፍቃድ መመራት ነው። አንተ ያልከው ይሁን ማለት ነው። ለምን? እግዚአብሔር ለእኛ የሚያስብልን በጎ ሀሳብ ነው። ለእኛ ለልጆቹ እግዚአብሔር ሁል ጊዜ በጎ ሀሳብ፣ መልካም ሀሳብ ነው የሚያስበው። ምንድን ነው የሚለው መጽሐፍ? ለእናንተ የማስባትን ሀሳብ እኔ ያውቃለሁና ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሀሳብ እንጂ ክፉ ነገርን አላስብም። እናንተ ትለምኑኛላችሁ፣ እኔም ደግሞ እሰማችኋለሁ ይላል ትንቢተ ኤርምያስ ምዕራፍ 29 ቁጥር 11 ላይ የተጻፈ የእግዚአብሔር ቃል።
ኤርሚያስ 29 ቁጥር 11 ለእናንተ የማስባትን ሐሳብ እኔ አውቃለሁ አለ እግዚአብሔር። እኔ ምን እላለሁ? ገሩኝ እንጂ ምን እላለሁ? ያውቃል። አሁን እዚህ የተሰበሰብነው ሁላችን ምን እንደሚያስፈልገን እግዚአብሔር ያውቃል አያውቅም? ያውቃል። ምን እንደጎደለብን ያውቃል። ምን እንደሚያስፈልገን ያውቃል። ይሄን ያመጣው እናንተ ማስባትን ሐሳብ እኔ አውቃለሁ አለ። ማወቅ ብቻ አይደለም፣ አውቆ የሚሰጠን አምላክ ነው። ስሙ የተመሰገነ ይሁን፣ አመስግኑ። ማወቅ ብቻ አይደለም፣ ማወቅ ነገር አይደለም፣ አውቆ ይሰጠናል። ብዙ ሰዎች ምን እንደሚያስፈልገን ያውቃሉ። ጓደኞቻችን፣ ጎረቤቶቻችን፣ ወንድሞቻችን፣ እህቶቻችን ምን እንደጎደለን ምን እንደሚያስፈልገን ያውቃሉ፣ ግን አይሰጡም። እግዚአብሔር ከዚህ የተለየ ነው። ያውቃል፣ የሚያስፈልገንን አውቆ ደግሞ ያደርግልናል። አመስግኖት ክብር ይግባ። አውቆ የሚያደርግ የሚሰጠን አምላክ ለእናንተ ማሰባችን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ እንጂ ክፉ ነገር ስለናንተ አላስብም አለ። ወገኖቼ እግዚአብሔር ለፍጥረቱ በረከትን እንጂ መርገምን አያስብም። በማናችንም መጨነቅ እግዚአብሔር ደስተኛ አይደለም። እግዚአብሔር ለእኛ ጤንነትን እንጂ በሽታን አያስብም። እግዚአብሔር ለልጆቹ ሰላምን እንጂ ሁከትን አያስብም። ሁልጊዜ እግዚአብሔር ሐሳብ በጎ ነው። ሁልጊዜ እግዚአብሔር ሐሳብ መልካም ነው። በእኛ ላይ ያለው ዓላማ እግዚአብሔር ፍቅር ነው። ሌላ ምንም ዓላማ የለውም እግዚአብሔር። ስለዚህ እኛ ጸሎታችን እንዲሰማ እንደ ፈቃዱ እንለምን፣ እንደ ሐሳቡ እንለምን፣ የሚያስደስተውን ነገር እንለምን። ያን ሰዎች የእሷን ነገር አሳየን፣ ቅዱስ ሩፋኤል የእሷን ነገር አሳየኝ እያሉ ይዘን ይሄ እንደ ፈቃዱ አለ። በዚህ ጸሎት እግዚአብሔር አይደሰት። መድኃኔዓለም የእሱን ነገር አሳየኝ፣ እግሩን ስብርብር አድርገህ አልጋ ላይ ጣለኝ፣ ጧፍ አመጣልህ። ይሄ እንደ ፈቃዱ አለ። በዚህ ጸሎት እግዚአብሔር አይደሰት። ውጡ ከዚህ ውስጥ። እግዚአብሔር በቀለኛ አምላክ ነው። ሁሉን ያያል፣ ሁሉን ይመለከታል። ለእያንዳንዱ የሥራውን ይሰጠዋል፣ እያንዳንዱ የሠራውን ያጭዳል። መጽሐፍ ጠላትህን ጥላ ወዳጅህን ውደድ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ጠላቶቻችሁን ውደዱ፣ ስለሚያሳድዷችሁ ጸልዩ፣ የሚረግሟችሁን መርቁ ነው የተባለ የማቴዎስ ወንጌል ምዕራፍ 5 ቁጥር 43 ላይ ጠላቶቻችሁን ውደዱ፣ ስለሚያሳድዷቸው ጸልዩ፣ የሚረግሟቸውን መርቁ። ክርስትና የሚያሳድድን ማሳደድ አይደለም፣ የሚረግምን መርገም አይደለም፣ የሚጠላን መጥላት አይደለም። ክርስትና ከዚህ የተለየ ነው። ወንጌል ከዚህ የተለየ ነው። ጠላትን መውደድ፣ ስለሚያሳድድ ሰው መጸለይ፣ የሚረግመውን በተቃራኒ መመረቅ ነው ክርስትና። ስለዚህ የእሷን ነገር አሳየኝ፣ የእሱን ነገር አሳየኝ እያልን ስለ ሰው ጥፋት፣ ስለ ሰው ሞት፣ ስለ ሰው ማጣት፣ ስለ ሰው መቸገር መጸለይ የለብንም። በዚህ የተሳሳተ መንገድ ላይ ያለን ሰዎች ካለን ይኸው እግዚአብሔር ተናገረ። ከዚህ ውስጥ እንውጣ። ምንድነው ያለው ዳዊት ሲጸልይ? አቤቱ አንተ አምላኬ ነህ፣ ፈቃድህን ለማድረግ አስተምረኝ እያለ ዳዊት ይጸልይ ነበረ። መዝሙር 142 ቁጥር 10 ላይ የተጻፈ እግዚአብሔር ቃል። እስኪ ቃሉን ከኔ ቀጥላችሁ ተናገሩት። አቤቱ አንተ አምላኬ ነህ፣ ፈቃድህን ለማድረግ ድገሙት፣ ፈቃድህን ለማድረግ አስተምረኝ። ምን በለኝ? ፍቃዱን እንድናደርግ እግዚአብሔር ሁላችንን ያስተምረን። ምኑን? ምኑን? የማንን ፈቃድ? ይሄ ነው ጸሎት ስጸልዩ እንደ ዳዊት አቤቱ አንተ አምላኬ ነህ፣ ፈቃድህን ለማድረግ አስተምረኝ በሉት። እግዚአብሔር የዳዊት ጸሎት ያን ያስተምረናል። እግዚአብሔር ፈቃዱ እንጀራ ያጣን ሰዎች እንጀራ ስጠን ብንለው ይሄ እንደ እግዚአብሔር ፈቃድ ነው፣ ይሰጠናል።
ጤና ያጣን ሰዎች ጤና ስጠኝ ብንለው ይሄ እንደ ፈቃዱ ነው። እኔ ጤና ሀልመልሳለሁ ቁስልህን ፈውሳለሁ ብሏል። ጤናችንን ይመልሰዋል። ሰላም ያጣን በትዳራችን ሰላም ስጠን ብንለው ይሄ እንደ ፈቃዱ የሆነ ጸሎት ነው። ችግር የለውም፣ እግዚአብሔርን ያስደስተዋል። ያጣነውን ሰላም ይሰጠናል። የሰላም አለቃ ነው እሱ። በትዳር ውስጥ እየኖርን ልጅ ያልተሰጠን ሰዎች ካለን ልጅ ስጠን ብለው ይህ እንደ ፈቃዱ ነው። እሱ መካኒቹን ወላድ ያደርጋል። ልጅ ላጠው ልጅ ይሰጣል። ይህ እንደ ፈቃዱ ነው። ይቻላል፣ የተፈቀደ ነው። ይሄ ግን ክፉ ክፉን በባልንጀሮቻችን ላይ አለምን። ይህ ከእግዚአብሔር ፈቃድ ውጪ ነው። ሁለተኛ ጸሎታችን እንዲሰማ እንደ እግዚአብሔር ፈቃድ መጸለይ አለብን። እዛ በአንደኛ ነገሥት ምዕራፍ 3 ቁጥር 7 ላይ ስትመለከቱ ለዚህ አሁን ላነሳ ነው ገላጭ የሆነ ታሪክ አለ። ገብታችሁ አምሉት። የዳዊት ልጅ ሶሎሞን የንግሥና ወንበር ላይ ከመውጣቱ በፊት ምን ብሎ ነው የጸለየው? እኔ ባሪያህን በአባቴ በዳዊት ፈንታ ንጉሥ እንደሆነ አጭተኸኛል። እኔ መግቢያዬን መውጫዬን ማላውቅ ታናሽ ብላቴና ነኝ። አንተ በመረጥከው ሕዝብ ላይ ንጉሥ መሆን አልችልም። በአንተ ፍቃድ ከሆንክ ግን ፍርድ እንዳላጓድል፣ ድሃ እንዳልበድል፣ ሰነድ እንዳልሰርዝ እንዳልደልስ፣ ንጹሕ ደም እንዳላፈስ፣ ፊት አይቼ እንዳላደላ፣ በቅንነት መፍረድ እችል ዘንድ አስተዋይ ልብ ስጠኝ ብሎ ሶሎሞን ለመነ። ዝቅ ብሎ ቁጥር 10 ላይ አንደኛ ነገሥት ምዕራፍ 3 ቁጥር 10 ላይ ምን ይላል? ሶሎሞን ይህንን ነገር ስለለመነ ነገሩ እግዚአብሔርን ደስ አሰኘው ይላል። እግዚአብሔርን ምን አሰኘው? መቼ ነው በእኛ ጸሎትስ እግዚአብሔር ይደስ? እንግዲያውስ በግላችን እየጸለይን ለብዙ ዘመናት፣ በማህበር እየጸለይን ለብዙ ዘመናት፣ መቼ ነው እግዚአብሔር ልክ እንደ ሰለሞን በእኛ ጸሎት የሚደሰት? ሶሎሞን ይህንን ነገር ስለለመነ ነገሩ እግዚአብሔርን ደስ አሰኘው። ዝቅ ብሎ ምን ይላል? ጠላቶችህ እንዲጠፉ ሶሎሞን አለመንከኝም አለ እግዚአብሔር። ረጅም እድሜ ስጠኝ ብለ አለመንከኝም። በልመና ተደስቻለሁ፣ ስለዚህ አስተዋይ ልብ ሰጥቼሃለሁ። ደግሞም አለ በልመና ስለተደሰትኩኝ ያለመንከኝን ክብርና ባለጠግነት ጨምሬ ሰጥቼሃለሁ አለ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ያለመንከኝን ጨምሬ ሰጥቼሃለሁ አለ። አሁን ጊዜ እንደዚህ ይሆናል። እግዚአብሔር በልመናችን የተደሰተ እንደሆነ ያለመነውን ጨምሮ ይሰጠናል። ስንዝር ስንለምነው አምላካችን ክንድ ነው ይሰጠናል። ሁለተኛው ይሄ ነው። እንደ ፈቃዱ እንለምን፣ እግዚአብሔርን ያስደስተውን እንለምን። ወደ ሶስተኛው ይሄ ነው። ሶስተኛ ጸሎታችን እንዲሰማ ንስሐ ገብተን እንለምን። ምን ገብተን? አቤት ንስሐ ገብተን የቀማን ሰዎች መልሰን፣ የበደልን ሰዎች ክሰን፣ ከተጣላነው ጋር ተታርቀን፣ ከኃጢአት ርቀን፣ ለንስሐ የሚገባ ፍሬ አፍርተን፣ ራሳችንን ለካህን አሳይተን እንጸልይ። ጸሎታችን ቅድመ እግዚአብሔር መጽሐፍ እንደዚህ ይላል። እስኪ ይህን ቃል ሁላችሁም አስተውሉት። በዚህ በዮሐንስ ወንጌል በምዕራፍ 9 ላይ የተመዘገበ ቃል ነው። ላነበው ፈልጋለሁ። ቁጥር 31 የዮሐንስ ወንጌል ምዕራፍ 9 ቁጥር 31 ላይ እንደዚህ ይላል። እግዚአብሔርን የሚፈራ ፈቃዱንም የሚያደርግ ቢኖር ያንን እግዚአብሔር ይሰማዋል እንጂ ኃጢአተኞቹን እንደማይሰማ እናውቃለን። ቃሉን አስቶ እግዚአብሔርን የሚፈራ ፈቃዱንም የሚያደርግ አዎ እግዚአብሔር እንደሚሰማው እናውቃለን እንጂ ኃጢአተኞችን እንደማይሰማ እናውቃለን። ምን ማለት ነው? እግዚአብሔር ኃጢአተኞቹን አይሰማም ማለት አስቀድመው ንስሐ ሳይገቡ አውቀው በድፍረት ሳያውቁ በስህተት የሰሩትን ኃጢአት ካህኑን ምስክር እግዚአብሔርን ዳኛ አድርገው
አዎ ይቅርታ ሳይጠይቁ ንስሐ ሳይገቡ ዝንብለው ለጸሎት መጽሐፋቸውን የሚዘረጉ ካይሰሙ ብሎ እያለን ያለ መጽሐፉ። ስለዚህ ባካችሁ መቅደም ያለበትን እናስቀድም። አንዳንዶቻችን ሜጀሩ ማይነር፣ ማይነሩ ሜጀር ሆኖብናል። ከፊት መሆን ያለበት ከኋላ፣ ከኋላ ያለውን ከፊት አድርገነዋል። ከጸሎት በፊት ንስሐ ይቀድማል። ከተጣላነው ጋር መታረቅ ይቀድማል። የቀማነውን መመለስ፣ የበደለውን ሰው መካስ፣ እግዚአብሔርን ይቅር በለኝ ማለት መጸጸት፣ ያኔ ብንጸልይም እንሰማለን። አንዳንድ ሰው ከወንድሙ ጋር ተጣልቶ በልቡ ቂም በቀል አርግዞ ነጭ ለብሶ ለጸሎት እዚህ ጋር ይሰለፋል። ምን ይላሉ አባቶች? ቂም ይዞ ጸሎት ሳልይዞ ጨርሶት ስርቆት። ቂም ይዞ ጸሎት የለም፣ ቂም ይዞ ጾም የለም፣ ሳልይዞ ስርቆት እንደሌለ። መቼስ የሚያስል ሰው ለስርቆት ወደ ሰው ግቢ አይገባም። ባለቤቱን ተነስተ ያዘኝ ማለት ነው። አሁን እያሳለው ሰው ግቢ ሰብሰብ ይገባ። ልክ ሳል የያዘው ሰው ለስርቆት ሰው ግቢ እንደማይገባ ቂም ይዞ ጸሎት የለም። ንስሐ መግባት ማለት ይሄ ነው። ታርቀን በይቅርታ ሆነን ንጹህ ልብን ይዘን በፍቅር ሆነን የምንጸልየው ጸሎት ቅድመ እግዚአብሔር ይደርሳል። ክርስቲያኖች ባካችሁ፣ የብዙዎቻችን ጸሎት አልመለስ ያለው እዚህ ምክንያት ነው። እንዲህ ይላል መጽሐፍ። እስኪ ቃል ሁላችን እናስተውል። በአንድ ወቅት ጌታችን ኢየሱስ ክርስቶስ ለሐዋርያቱ የተናገረው ቃል እንደዚህ ነው የሚል እዚህ የማቴዎስ ወንጌል ምዕራፍ 5 ቁጥር 23 ላይ ተጻፈ ቃል እንግዲህ ይላል፣ መባህን በመሰዊያ ላይ ብታቀርብ በዚያም ወንድምህ አንዳች ባንተ ላይ እንዳለው ብታስብ፣ በዚያ በመሰዊያ ፊት መባህን ትተህ ሂድ፣ አስቀድመህ ከወንድምህ ጋር ታረቅ። ወንድሞች እህቶችን መናገር ነው፣ ከእህትህ ጋር ታረቅ። መጥተህ መባህን አቅርብ፣ ያን ጊዜ እግዚአብሔር ይቀበልሃል። መስዋዕት ይዘህ ስትመጣ ወደ ቤተ ክርስቲያን መስዋዕት ሁለት አይነት፣ ውስጣዊ መስዋዕት አለ፣ አፋዊ መስዋዕት አለ። አፋዊ መስዋዕት ዕጣን ይሆናል። አፋዊ መስዋዕት ጧፍ ይሆናል። አፋዊ መስዋዕት ዘቢብ ይሆናል። አፋዊ መስዋዕት ምኩት ከገበያ ጎትቶ ማምጣት ይሆናል። አፋዊ መስዋዕት ሰንጋ ከገበያ ጎትቶ ማምጣት ይሆናል። ይሄ ውጫዊ መስዋዕት ነው ለእግዚአብሔር የሚቀርብ። ደግሞ ውስጣዊ መስዋዕት አለ። ዝማሬ ለእግዚአብሔር የሚቀርብ መስዋዕት ነው። ቅዳሴ ለእግዚአብሔር የሚቀርብ መስዋዕት ነው። ቅኔ፣ ስብከት ሂዱበት እናንተ። እነዚህ ደግሞ ውስጣዊ ለእግዚአብሔር የሚቀርቡ መስዋዕቶች ናቸው። መስዋዕትህን ከማቅረብ በፊት አለ ከወንድምህ ጋር አንዳች ነገር ካለ መስዋዕትህን አስቀምጥና ሄደ ከወንድምህ ጋር ያለህን ችግር መጀመሪያ ፍታ፣ ታረቅ፣ ይቅርታ አድርግለት። ከዛ በኋላ ናና መስዋዕትህን አቅረብ፣ እግዚአብሔርም ይቀበላል። ስለዚህ ሶስተኛው ጸሎታችን ቅድመ እግዚአብሔር እንዲደርስ ለንስሐ ተለውጠን ቂም በቀል ርቀን በይቅርታ ሆነን ንጹህ ልብን ይዘን ከተጣላነው ጋር ታርቀን ነው መጸለይ የሚገባ። ምንድን ነው የሚለው ነቢዩ ኢሳያስ? ልጆቻችን ጸሎት አልሰማ ያለ ወይም መልስ አላመጣ ያለበት ምክንያት ከነ ኃጢአታችን ከነ ቂም በቀላችን ንስሐ ሳንገባ ስለምንጸልይ ነው። እንዲህ ነው የሚለው ቃል በቃል ኢሳይያስ 59 ቁጥር 1 እንደዚህ ይላል፣ እነሆ የእግዚአብሔር እጅ ከማዳን አላጠረች፣ ጆሮን ከመስማት አልደነቆረች። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች። እንዳይሰማ ኃጢአታችሁ ፊቱን ከእናንተ ሰውሮታል። እጃችሁ በደም ጣታችሁን በበደል ረከሰች፣ ከንፈራችሁን ማሰጥ ተናግሯል። ታጠቡ ይላል።
የእግዚአብሔር እጅ ከማዳን አላጠረችም አለ ነብይ ኢሳይያስ። ጆሮም ጸሎታችንን ከመስማት አልደነቆረችም አለ። ነገር ግን ኃጢአታችሁ በደላችሁ ለይታለች፣ እንዳይሰማችሁ እንደ ግድግዳ ሆናላችሁ። ስለዚህ ንስሐ ያስፈልገናል። መጸጸት ለምን እግዚአብሔር በደላችሁ አይልም። ይኸውላችሁ ለምን በደላችሁ አይልም፣ ለምን ይቅርታ አልጠየቃችሁም ነው እግዚአብሔር። ንስሐ ማለት ይሄ ነው። አውቀን በድፍረት ሳናውቅ በስተት የዘራነውን ኃጢአት አምነን መተላለፋችንን እግዚአብሔር ይቅር በለኝ ማለት እግዚአብሔር ይቅር ባያምናል። ከእኛ ኃጢአት የእግዚአብሔር ፍቅር ይበልጣል። የትኛውም ኃጢአት ቢኖር ወገኖቼ ከእግዚአብሔር ፍቅር አይበልጥም። የትናንቱን ኃጢአት እግዚአብሔር አያስብም። የዛሬው መመለስ እግዚአብሔር ይመለከት። እንዲሆነን እንድንጸልይ እግዚአብሔር ይፈልጋል። ሶስተኛው ይሄ የመጨረሻው ነው። አራተኛ ካለን ሰዓት አኳያ አራቱ ብቻ ነው። አራተኛ ጸሎታችን ቅድመ እግዚአብሔር እንዲደርስ ሳናቋርጥ ሳንታክት እንጸልይ። ሳንታክት ጸሎት አይቋረጥም። ጸሎት አይቋረጥም። ርዕሳችን ምንድን ነው? ርዕሳችን ምንድን ነው? አቤት ሳታቋርጡ ምን በሉ? አራተኛው እንድንሰማ ሳናቋርጥ እንጸልይ። ወይም ደግሞ እንደ መጽሐፉ በሌላ ስፍራ ላይ ሳንታክት እንጸልይ። ትዝ ይላችኋል እዛ የሉቃስ ወንጌል ምዕራፍ 18 ከቁጥር 1 ላይ የተጻፈው ቃል ሳይታክቱ ሊጸልዩ እንደሚገባቸው አንድ ምሳሌ ለደቀ መዛሙርቱ ኢየሱስ ክርስቶስ ነገራቸው ይላል። ምሳሌው ምንድነው? በአንድ ከተማ ውስጥ እግዚአብሔርን ማይፈራ ሰውን የማያፈር አንድ ዳኛ ነበር። ዳኛውን አስተውሉ። እግዚአብሔርን አይፈራም ሰውንም አያፈር አመፀኛ ዳኛ ይለዋል። ዳንዳንዶች ዳኛ አንዱ ዛሬም እግዚአብሔርን ማይፈሩ ሰውን የማያፈሩ የአምስት ደቂቃ ጉዳይ የአምስት ዓመት ጉዳይ የሚያደርጉ ሰነድ የሚሰርዙ የሚደንዙ ጉቦ የሚቀበሉ ፍታይቶ ያዳር እኛ ፍትህ እናገኛለን ብለው ሲሉ ብለን ስናስብ እነሱ ቁጭ ብለው ሆቴል ውስጥ በጉቦ በገንዘብ ፍትሃችንን የሚወስዱብን አሉ። ድርሻችንን፣ እውነታችንን፣ ሀቃችንን የሚወስዱብን ሰዎች አሉ። እነዚህ አመፀኛ ዳኛ ይላቸዋል። ዛሬ ይሄ አመፀኛ ዳኛ አለ ይላል። በዚህ ከተማ ውስጥ ደግሞ አንዲት መበለት ነበር ይችላል። መበለት ማለት ባል የሞተባት ሴት ወይም ብቸኛ ሴት ማለት ነው። ይቃጥል እለት እለት ወደዚህ አመፀኛ ዳኛ እየመጣች ከባላ ጋራዬ ፍረድልኝ እያለች ትጠይቀው ነበረች ሴት። ይህ አመፀኛ ዳኛ እግዚአብሔርን ስለማይፈራ ሰውን ስለማያፍር አያሌ ቀን ሊፈርድላት አልወደደም፣ ፍትህ ሊሰጣት አልወደደም ይላል መጽሐፉ። እቺ ሴት ግን አላቋረጠች። በየቀኑ እየመጣች በየዕለቱ እየመጣች ከባላ ጋራዬ ፍረድልኝ ፍትህ ስጠኝ እያለች ትጨቀጭቀው ነበረ ይላል። ብዙ ቀን ዝቅ ብሎ ምን ይላል ይህ አመፀኛ ዳኛ በልቡ እንደዚህ አለ፣ ምንም እግዚአብሔርን ባልፈራ ሰውንም ባላፍር እቺ ሴት ዕለት ዕለት እየመጣች ከምትጨቀጭቀኝ ልፍረድላት አለና ፈረደላት። ታዲያ ዕለት ዕለት ሳይቋርጡ ሳይታክቱ እግዚአብሔር ጋር እየመጡ የሚጸልዩ ሰዎች እግዚአብሔር አይፈርድላቸው? ምን እውነት እላቸዋለሁ፣ ይፈርድላቸዋል ይላል መጽሐፍ። አያቸው አመፀኛው ዳኛ እንኳን እንዳትጨቀጭቀኝ እንዳትነዘንዘኝ ብሎ ከፈረደ እግዚአብሔርማ ጠዋት ማታ ወደ መቅደሱ እየገሰገሱ ወደ ቤቱ እየመጡ ሳይታክቱ ሳይሰለቹ የሚጸልዩትን አይሰማቸውምን? ይሰማቸዋል። ስለዚህ ጸሎት አይቋረጥም። ጸሎት ምን አይል? አቤት አይቋረጥም። መጽሐፍ ለምኑ ይሰጣችኋል፣ መዝጊያ አንኳኩ ይከፈትላችኋል፣ ፈልጉ ታገኙም አላችሁ ነው የሚለው እዛ ማቴዎስ 7 ቁጥር 7 ላይ። እስኪ ለምኑ በሉ ይሰጣችኋል። መዝጊያ አንኳኩ ይከፈትላችሁ፣ ፈልጉ ታገኛላችሁ። እንግዲህ የምናንኳኳው በጸሎት
እስኪ ከፈት መቼ እንደሚከፈት አላውቅ። የኛ ድርሻ ሳናቋርጥ ስለ ስለተዘጋብን ነገር ማቋቋም እንዴት ነው ተዘጋብን ታይቶ የጤና ጉዳይ ነው አንቋቁ ዝም ብላችሁ በሰሩት እንዴት ነው ተዘጋባችሁ በህይወታችሁ ውስጥ ሰላም ነው በረከት ነው እንዴት ነው ተዘጋብን እስኪ ከፈትረስ ማንቋቋት አናቋርጥም ጸሎት አይቋርጥም አንታክስም አንሰለችም ሆነ ከዚህ ጉባኤ ስንመለስ አምሽተን በር ላይ ቆመን እናንቋቋለን በር ዝግ ነው በሩን ወይ ሰራተኛ ወይ ቤት ውስጥ ያለ ሰው ቶሎ ላይ ከፍት ይችላል ወይ ላይ ሰሙን ይችላል ወይ ተይቶ ለምን ይችላል ማን ነው በሩ ላይ ቆሞ ጥቂት አንቋቅቶ አልከፈት ካለው አልጋ ይዞ ሄዶ ምተኛ ሰው አለ ወይ ጎረቤት ሄዶ የኔ ቤተሰብ ያንቋቀው አልሰማ አሉኝ ብሎ ተስፋ ቆርጦ ጎረቤት ሄዶ ምተኛ አለ እስከፈት አይደለም እናንቋቀው ቤታችን እስከፈት አይደለም በትግስት ሆነን እናንቋቀው ጸሎት ይሄ ጸሎት እግዚአብሔር መቼ እንደሚመልስ መቼ እግዚአብሔር ጥያቄያችንን እንደሚመልስ መቼ እንባችንን እንደሚያብስ መቼ እንቆቅልሻችንን እንደሚፈታ መቼ ታሪካችን እንደሚቀየር አናውቅም ሁሌ በጸሎት እናንቋቋለን ለምኑ ይሰጣችኋል አንኳኩ ይከፈትላችኋል ፈልጉ ታገኛላችሁ ከእናንተ መካከል ልጅ እናቱን እንቁላል ቢለምን እባብ የምትሰጥ እናት አለች ዳቦ ቢለምን በዳቦ ፈንታ ጥርስ ይሰበር ብላ ድንጋይ የምትሰጥ እናት አለች እናንተ ለልጆቻችሁ ክፉ ሆናችሁ ሳለ መልካም ማድረግ ካወቃችሁ የሰማዩ አባታችሁ እግዚአብሔርማ ለሚለምኑት እንዴት አብልጦ አያደርግም አለ መጽሐፍ ቃሉን አስተውሉት አሁን ቤት ውስጥ ልጆቻችን መጥተው እንጀራ ስጠን ዳቦ ስጠን ብለው ወላጆቻቸው ቢለምኑ በዳቦ ፈንታ ድንጋይ የምትሰጥ እናት አለች እንቁላል ሲለምን በእንቁላል ፈንታ እባብና ጊንጥ የምትሰጥ እናት አለች ታዲያ የምድራውያን ወላጆቻችን እንደዚህ በጎች መልካሞች ከሆኑ ሰማያዊ አባታችን የመንፈስ አባታችን እግዚአብሔርማ ለሚለምኑት እንዴት አብልጦ ያደርገን ዳቦ ሰላም ለምነነው ድንጋይ ጦርነት አይሰጠንም ዳቦ ጤንነት ለምነነው አባታችን እግዚአብሔር ድንጋይ በሽታ አይሰጠንም አራተኛው ጸሎታችን ቅድመ እግዚአብሔር እንዲደርስ ሳንታክት ማንን ለምን ንገሩ እግዚአብሔር ማንን ለምን እግዚአብሔር ይሰማል እሱም ይሰማል እግዚአብሔር የመጨረሻ ቃልና እግዚአብሔር የለመነውን ሁሉ ይሰጣናል ማለት አይደል እንደዛ እንዳታስብ በጸሎቱ ሶስት ትልቁም ነገሮች አሉ አንዳንዴ እግዚአብሔር ስለምነው ቶሎ ይሰጣናል ለፈቃዱ ከለመንን ደስ የሚያሰኘው ከለመንን ቶሎ ይሰጠናል እግዚአብሔር ሁለተኛ መልሱን ሊያዘገይብን ይችላል ጽናት ያስተማረን ትግስታችንን ያለማመደን ትንሽ ሊያቆየው ይችላል እኛ ዛሬ ስንፈልግ ነገ ሊሰጠን ይችላል እኛ በሳምንት ስንፈልግ እግዚአብሔር በወር ሊያደርገው ይችላል እኛ በወር ስንፈልግ በመንፈቅ ሊያደርገው ይችላል እኛ በመንፈቅ ስንፈልግ እግዚአብሔር በአመት ሊያደርገው ይችላል ሊያዘገየው ይችላል ሁለተኛ ሶስተኛ ጽርሱ ላይሰጠን ይችላል ለምንድን ነው ማይሰጠን ያለ እንደሆነ ማይጠቅመንን የለመነው እንደሆነ እኛ ሁሉም ይጠቅመን ይመስላል ባካችሁ ሜዳ የሚመስሉ ብዙ ገደሎች አሉ የሚያብረቀርቁ ሁሉ ወርቅ አይደለም ይላል አባቶች እንደሁን ልጅ አባቱን ሽኩት ግዛና ስጠኝ ቢለው የትኛው አባት ነው ልጅ ሽኩት ገዝቶ የሚሰጠው ምናልባት የፕላስቲክ ሊገዛ ነው እሳት ቤት ውስጥ እየሞቀን ፍሙን ካልጨበጥኩኝ ቢ ህፃን ልጅ እናት ለልጇ ፍም አንሳት ሰጣለች እንዲቃጠል አባት ይሄን ያደርጋል አይ ልጅ ያቃጥላል ይሄ ፍም ነው ለምን ህፃናት ሁሉን አንስተው ወዳፋቸው ነው የሚያደርጉት ስለት ካልሰጣቸው ይላል ህፃን ልጅ ስለት ቢላ የትኛው ወላጅ ነው ልጁ ስለት ሲለምነው ስለት ቢላ አንስቶ የሚሰጠው ይከለክለዋል እግዚአብሔርም የለመነውን ሁሉ አይሰጠንም እየመረጠ ነው የሚሰጠን ትዳር ይሆናል ስራ ይሆናል ወደ ውጭ የሚሄድ ጉዳይ ይሆናል የሚጠቅመን ከሆነ ብቻ ነው የሚሰጠን እግዚአብሔር አይጠቅመንም እግዚአብሔር አይሰጠን
ስለዚህ ሲደረግልን በፈቃዱ ነው ሰጥቷል። ካል ከዘገየ ትግስት ያለ ማመደ ነው። ካል ሰጠን ስለማይጠቅም ያዝ እንጂ ትቶን ተረስቶን አይደለም። የመጨረሻው በዚህ ዘመን መጸለይ የሚገባን ከምንም በላይ ስለ ሀገራችን፣ ስለ ኢትዮጵያ፣ ስለ ቤተ ክርስቲያናችን፣ ስለ ወገኖቻችን ነው መጸለይ ያለብን። ይህ ነው መጠቅለያችን። በአንድ ጥቅስ ትምህርት የነጠቀልናል። ትልቁ ጸሎት ስለ ራስ ብቻ አይጸለይ፣ ስለ ሀገር፣ በተለይ ስለ ሀገር። ሀገር ካለች ነው እኛ ምን አሁን እኮ እዚህ ተሰብስበን ቃሉን የምንሰማው ቅዳሴ የምናስቀድሰው አንጻራዊ ሰላም ስላለ ነው። እዚህ ከተማ ይቻ አንጻራዊ ሰላም ባትሆን ከቤት መውጣት እዚህ መሰብሰብ አይቻልም። ስለዚህ አገር ስትኖር ነው እኛ የምንኖር። ስለ አገር መጸለይ ይላሉ አባቶች፣ ስለ ራስ መጸለይ ነው ይላል። ስለዚህ ስለ ሀገራችን፣ ስለ ኢትዮጵያ ጥብቅ ጸሎት መጸለይ፣ ስለ ቤተ ክርስቲያናችን ጥብቅ ጸሎት መጸለይ፣ ስለ ወገኖቻችን ጥብቅ ጸሎት መጸለይ። ሀገራችን ያለችበት ሁኔታ ሀገር ያወቀው ፀሐይ የሞቀው የአደባባይ ምስጢር ነው፣ ማይደበቅ ዜና። ቤተክርስቲያናችን ያለችበት ፈተና ሁላችሁ የምታውቁት ነው። ከውስጥም ፈተና አለባት፣ ከውጭም ፈተና አለባት። ስለ ቤተክርስቲያናችሁ ጸልዩ። ወገኖቻችን ያሉበትን ሁኔታ የምታውቁት ነው። ዛሬ ብዙ በብዙ ሺህ የሚቆጠሩ ወገኖቻችን ስደተኞች ናቸው። ቤታቸው ተቃጥሎ ንብረታቸው ወድሞ አዎ መንደራቸውን ቀያቸውን ለቀው ካምፕ ውስጥ ተጠልለው ጫካ ውስጥ ያሉ አሉ፣ እየተጨነቁ ያሉ አሉ። ስለ እነሱ መጸለይ። እዚህ በአንደኛ ጢሞቴዎስ ያለውን አንብበን ትምህርታችንን እንጨርስ። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ጀምሮ አነባዋለሁ። እንደዚህ ይላል፣ እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንለው ልመናና ጸሎት፣ ምልጃ፣ ምስጋና ስለ ሰዎች ሁሉ ስለ ነገስታት፣ ቃሉን አስተው፣ ስለ ነገስታት፣ ስለ መኳንንት ሁሉ እንዲደረግ ከሁሉ በፊት እመክራለሁ። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኘው ይህ ነው። ስለ ነገስታት፣ ስለ መኳንንት፣ ስለ ሀገር አው መጸለያ አለ። ምልጃን ጸሎትን ማቅረብ እግዚአብሔርን ደስ የሚያሰኘው ነገር ይነዋል። ቤተ ክርስቲያኒቷ ስለ ሁሉ ትጸለያለች። ስለ ሀገር ትጸለያለች፣ ስለ ዝናቡ ትጸለያለች፣ ስለ ፀሐዩ፣ ስለ ንፋሱ፣ ስለ ተሰደዱት እናትና አባት ስለ ሞተባቸው ወገኖቼ፣ ስለ ሁሉም ቤተ ክርስቲያኒቱ ትጸለያለች። ያልጸለየችበት ጊዜ የለም። እኛም በግላችን ለጸሎት ስንቆም ሀገራችንን እናስብ፣ ወገኖቻችንን እናስብ፣ ቤተ ክርስቲያናችንን እናስብ። ከዛ ስለ ራሳችን እንጸልይ። ሳታቋርጡ ጸልዩ። እግዚአብሔር ጸሎታችንን እንዳናቋርጡ ሁላችንንም ይርዳል። አንዳንዶች እኔ ጸልዬ ጸልዬ አልጠግብ ነበር ይላሉ። አሁን እርግፍ አድርገው ጸሎቱን ትተውታል። ቅዳሴ ማርያማቸው የት እንዳለ አያውቁም። ይኸውላችሁ ሰው በሕይወት ውስጥ ብዙ ፈተና እንደደረሰበት ሲናገር ይሰማል። ትልቁ ፈተና ጸሎት መጸለይ አለመቻል። ከፈተናዎች ሁሉ በላይ ትልቁ ፈተና ጸሎት መጸለይ አለመቻል። የሚጸልይ ሰው ካለ ፈተና እንኳን ቢገጥመው ከፈተና ውስጥ መውጣት ይችላል። የማይጸልይ ሰው እንዴት ይሆናል? ስለዚህ ጸሎታችንን አናቋርጥም። ሁልጊዜም በእግዚአብሔር ፊት እንቆማለን። የእኛ ድርሻ እሱ ነው። የቀረውን ነገር ደግሞ እግዚአብሔር ያደርገዋል። አምላካችን እግዚአብሔር በዚህ ሱባኤ ቤታቸው የሞቀ የደመቀ ቤታቸው ልጆቻቸውን ትተው በመቃብር ቤት ውስጥ በመጠለያ ውስጥ ወድቀው ያሉትን በዋሻ በፎርኩታ ውስጥ ወድቀው ያሉት ጥያቄያቸው እንዲመለስ፣ እንባቸው እንዲታበስ፣ እንቆቅልሻቸው እንዲፈታ እግዚአብሔር ቤት እግዚአብሔር ደጅ ላይ ወድቀው ያሉትን በሙሉ
እግዚአብሔርን ባቸውን ያብስልን ጥያቄያቸውን ይመልስልን የልባቸውን ደግቶ መሻት ስለመላኩ ቅዱስ ሩፋኤል ሲል እግዚአብሔር ይፈጽምልን አዝነው የገቡትን እግዚአብሔር በደስታ ወደ ቤታቸው ይመልስልን አንገታቸውን ደፍተው የመጡትን ቀና ብለው ጥያቄያቸው ተመልሶ ሱባኤውን ጨርሰው ወደ ቤታቸው እንዲገቡ ያምላካችን እግዚአብሔር ፈቃድ ይሆንልን በቤታችን ጣይማን ባንደበታችን ፍቅሯን በልባችን ተሳልብን ለቅዱስ ኤፍሬም ለአባሪያቆስ ለበላይሰ የተለመነች ድንግል ማርያም ወላዲተ አምላክ ለሁላችንም ትለመን በአማላጅነቷ የልባችንን መሻት ወላዲተ አምላክ ትፈጽምልን አምላካችን እግዚአብሔር ለሀገራችን ለኢትዮጵያ ሰላም ለህዝቦቿ ፍቅር አንድነትን ያድልልን የመከራውን ዘመን ያሳጥርልን የሁላችንን መጨረሻ እግዚአብሔር ያሳጥር